ሰላም ተመልካቾቼ እንደምን አላችሁ? ዛሬም በሌላ ቪዲዮ መጥቻለሁኝ። ዛሬም እንደዚህ በጣም የሚያምር የጥቅል ኬክ አዘገጃጀት ነው ይዤላችሁ የመጣሁት። ለቤቴ አዲስ የሆናችሁ ሰብስክራይብ በመንካት ቤተሰብ ሁኑ፣ እንዲሁም ላይክ ሼር አድርጉ እና አሁን ወደ አሰራሩ እንሄዳለን። ለማዘጋጀት የሚያስፈልጉን ነገሮች ጨው ያስፈልገናል፣ እርሾ፣ 2 እንቁላል፣ 1 ኩባያ ስኳር፣ 1 ብርጭቆ ወተት፣ የገበታ ቂቤና ዱቄት ነው የሚያስፈልገን። ወደ አሰራሩ ስንገባ መጀመሪያ እርሾአችንን ሳህን ላይ እናደርግና ለሰስ ያለ ወተት አብረን ትንሽ ስኳር አድርገን እንበጠብጠዋለን ማለት ነው። እርሾአችን ያው ኩፍ እንዲልልን እንደዚህ ስኳር ካደረግን በኋላ እንመታውና ላስኪት እንሸፍንበትና ያው ለትንሽ ደቂቃ ኩፍ እንዲል እንጠብቀዋለን ማለት ነው። እንደዚህ ላስኪት ከሸፈንን በኋላ ለአንድ ለ20 ደቂቃ ኩፍ እንዲልልን እንጠብቀዋለን ማለት ነው። ይሄው እንደዚህ ኩፍ ብሎልናል ማለት ነው እርሾአችን። አሁን ያዘጋጀነውን ነገሮች እንጨምራለን ማለት ነው። ጨው እንጨምራለን፣ እንዲሁም 2 እንቁላል፣ ቅድም የጨመርነው ስኳር አለ ከሱ የተረፈንን እንዳለ እንጨምራለን ማለት ነው። እንዲሁም የገበታ ቂቤያችንን እንጨምራለን። ሁሉንም አንድ ላይ በመጨመር አንድ ላይ እንመታዋለን። እንደዚህ በደንብ ከመታ ነው በኋላ እዚህ ጋር ያው 3 ኩባያ ዱቄት አዘጋጅቻለሁኝ፣ እሱን እንጨምራለን ማለት ነው። እሱ እንደዚህ ከጨመርን በኋላ ያው በደንብ እየለውሰን ማብካት ማለት ነው። እንደዚህ በደንብ ከቀላቀልነው በኋላ እንዲመቸን እዚህ ጋር ማቦካበትን ቦታ አጽድቻለሁ። ዱቄት ከስር አደርግበትና በደንብ ለማሸት እንዲመቸኝ እዚህ ጋር አድርጌዋለሁ ማለት ነው። እዚህ ጋር በደንብ እናሸዋለን። ልክ እንደዚህ በደንብ ካሸነው በኋላ ሊጡ በራሱ እንዳያስቸግረን ስንዳምጥ በደንብ መታሸት አለበት። ለአንድ ለ20 ደቂቃ እንደዚህ በቆንጆ ሁኔታ በደንብ ከታሸ በኋላ ለአንድ ለ5 ለ10 ደቂቃ ሸፍነን እናስቀምጠዋለን ማለት ነው። ትንሽ ኩፍ እንዲልልን ያው ኬካችን ላይ ትንሽ እንዲነፋልንና ቆንጆ እንዲሆንልን ለአንድ ለ15 ደቂቃ እንደዚህ እናስቀምጠዋለን። በመቀጠል እዚህ ጋር 1 ኩባያ ስኳር አዘጋጅቻለሁኝ፣ የተፈጨ ስኳር። እንዲሁም የቾኮሌት ፓውደር 2 የሾርባ ማንኪያ ጨምራለሁ ማለት ነው። ከዛ አንድ ላይ እንቀላቅለዋለን። በጣም ቀላል አሰራር ነው፣ ተወዱታላችሁ ብዬ ተስፋ አደርጋለሁ። እንደዚህ በደንብ ከቀላቀልነው በኋላ እዚህ ጋር ቫኒላ ኤክስትራ አለኝ፣ እሱን በክዳኑ አንድ አደርግበታለሁ ማለት ነው፣ ጥሩ ቃና እንዲኖረው ማለት ነው። እንደዚህ በደንብ እንቀላቅለዋለን ማለት ነው። እንዲሁም እዚህ ጋር ይሄው እንደዚህ እንዳያችሁ ተቀላቅሏል። እዚህ ጋር የገበታ ቂቤ አዘጋጅቻለሁኝ፣ መጨረሻ ላይ ለምን እንደማደርገው አሳያችኋለሁኝ። አሁን ወደ ሊጡ ወደ መዳመጥ እንሄዳለን ማለት ነው። ሊጣችን እንደዚህ ደርሶልናል። ለመዳመጥ እንዲመቸን 2 ቦታ እንቆርጠዋለን ማለት ነው። እኩል አድርገን 2 ቦታ እንደዚህ 2 ቦታ ካደረግነው በኋላ ያው እንዳምጠዋለን ማለት ነው።
ትንሽ ዱቄት ከስር እናደርጋለን እንዳይዝብን። እንደዚህ ዱቄት ካደረግን በኋላ ያው በደንብ መዳመጥ ማለት ነው። ይሄው እንደምታዩት በደንብ እንደዚህ ዳምጬዋለሁኝ። በጣም መሳሳት የለበትም፣ በጣምም መወፈር የለበትም። መካከለኛ አድርጋችሁ እንደዚህ ትዳምጡታላችሁ ማለት ነው። እዚህ ጋር ያዘጋጀነው ቂቤ አለ፣ የገበታ ቂቤ። እሱን ሁሉ ዙሪያውን እንቀባዋለን ማለት ነው። እንደዚህ በደንብ እንለቀልቀዋለን። በጣም ቀላል አሰራር ነው። በተለይ እንዲህ ለልጆቻችን እንዲህ ልደት ሲኖር ፕሮግራም ሲኖር ያው ልጆች ጣፋጭ ነገር ይወዳሉና አሁን ደግሞ ቶሎ ቶሎ ያው ሱፐርማርኬት መሄድ ስለማንችል ቤታችን ውስጥ እንደዚህ በቀላሉ አዘጋጅተን መመገብ እንችላለን ማለት ነው። ሁላችሁ ሞክሩት፣ ተወዱታላችሁ ብዬ ተስፋ አደርጋለሁ። ቀላል አሰራር ስለሆነ እንደዚህ በደንብ ቂቤያችንን ከቀላቀልን በኋላ ቀባነው በኋላ እዚህ ጋር ያዘጋጀነው አለ ስኳር እንዲሁም ቸኮሌት እና የቫኒላ አድርገንበታል። እሱን እንደዚህ በደንብ እንለቀልቀዋለን። ዙሪያውን በደንብ እንደዚህ እንቀባዋለን ማለት ነው። እንደዚህ ዙሪያውን በደንብ ከቀባነው በኋላ እንጠቀልለዋለን ማለት ነው። ቀስ ብለን እንደዚህ ያደረግን እንጠቀልለዋለን ማለት ነው። እንደዚህ ከጠቀለልኩት በኋላ ያው ለመቁረጥ እንደሚመቻችሁ እኔ ወደ ጎን ስላልተመቸኝ ወደሚመቸኝ አቅጣጫ አድርጌዋለሁኝ። እንደዚህ ካዞርኩት በኋላ ያው ለመቁረጥ በቢላ እንደዚህ የምንፈልገውን ምልክት እያደረግን በምንፈልገው ሳይዝ እንደዚህ እንከፋፍለዋለን ማለት ነው። እንደዚህ ከከፋፈልነው በኋላ ምን እናደርጋለን? ክር እናዘጋጃለን። እንደዚህ በክር እንቆርጠዋለን ማለት ነው። ያው ክር ሻርፕ አድርጎ ይቆርጥልናል። ከቢላ ይልቅ የተሻለ ነው ክሩ። ስለዚህ በክሩ እንደዚህ በቆንጆ ሁኔታ ስለሚቆርጥልን ሻርፕ የሆነ ነው። ቢላ ያው ስንታገል ሊፈታብን ስለሚችል በክሩ እንደዚህ ከቆረጥን በኋላ በቢላ ያው ማላቀቅ ማለት ነው። ያው እንደምትመለከቱት እንደዚህ በቆንጆ ሁኔታ ቆርጦልናል ማለት ነው። ሁሉንም እንደዚህ አድርገን እንቆርጣለን ማለት ነው። ቀላል ሜተድ ነው፣ ብዙ አያስቸግርም። ያው እንደምታዩት ቆንጆ አድርጎ ቆርጦልናል። ሁሉንም እንደዚህ አድርገን እንቆርጣለን ማለት ነው። እንደዚህ አድርገን ከቆረጥን በኋላ ያው ለ30 ደቂቃ በ360 ዲግሪ ኦቭናችንን እናሞቀዋለን ማለት ነው። ከዛ እንደዚህ እንጨምረዋለን። ይኸው እንደምታዩት እንደዚህ በአማረ ሁኔታ እየበሰለልን ነው። እንደዚህ በቆንጆ ሁኔታ ደርሶልናል ማለት ነው። ከላይ ያፈሰስኩበት ክሬም ነው። የክሬም እንዴት እንደሚዘጋጅ በቀጣይ ቪዲዮ አሳያችኋለሁኝ። ቪዲዮ እንዳይረዝምማችሁ ብዬ ነው ያው ያሳጠርኩት። ይሄው እንደዚህ ቆንጆ ሆኖ ደርሶልናል ማለት ነው። ውስጡን በደንብ በስሏል። ብራውን ከለር ቆንጆ ከለር ሰጥቶልናል። ይሄው እንደምታዩት ውስጡን በደንብ በስሏል። ተወዱታላችሁ ብዬ ተስፋ አደርጋለሁኝ። በቀጣይ ቪዲዮ እስክንገናኝ ድረስ አመሰግናለሁ።